እሺ ስሜ ታሪኩ አገነት እባላለሁ ምኖረው እዚው ደብረ ዘይት ነው እናቴ ታማ እኔ ጋር መጣ ነበር እምትኖረው ከሻሸመኔ ርቃ ምትገኝ 25 ኪሎ ሜትር ርቃ ምትገኝ ኮፈሌ ከምትባል ከተማ ነው ብዙ ታማ ነበር ህክምና ብዙ ቦታው ስደናታል ጸበልም ሄዳ ነበር ከታመመች ረጅም አመት ሆኗታል ግን በጣም ጸንቶ ከታመመች ግን አሁን ወደ 3 ወር ሆኗታል እና ከታመመች በኋላ ግን ያው ህክምና ይደረግላታል መፍትሄ የለውም ነበር በወቅቱ በጣም ተታመም ነበርና ባለቀው ወር 25 እዚህ መጣ ነበር መጀመሪያ ቻናሉን ያየው ነበር እኔና እኔ በጌታ ነኝ እናቴ ጌታን አታውቅም እና እዚህ ቦታ ላይ ቻናሉን ከፍቼ እስኪ ማዘር የነን ነገር እዩ ብያልኳት እና በጣም ተስፋ ቆርጣ ነበር ለመኖርና እዚ ከመጣም በኋላ በጣም ታማ ነበር እዚ ጋር ሁለተኛው ወንበር ላይ ቦታ ደረሰን ከዛ ወረቀት አጽፈን የእግዚአብሔር ሰው ጸለያልን ከተጸለየላት በኋላ ሰላም ሆነች ተያይዘን ወደ ቤት ከገባን በኋላ ያው ጤንነቷ እየተመለሰ ደና ሆነች ከዛ በቃ መስክረነታችንን እንሰጣለን ብያት ተስማማንና እኔ ማክሰኞ ሳምንት ማክሰኞ መስክረነታችንን ለመስጠት ተዘጋጅተን እኔ ሰኞ ለታ ወደ ስራ ሄድኩኝ ሰኞ ለታ እኔ ወደ ስራ ሄጄ ከስራ ስመጣ ማዘር ይሄ የላኛው ላንቃዋ አብጦ ጥርሷ አብጦ ፊቷ አብጦ አገኘዋት ከዛ ምን ሆነሽ ነው ማስላት ግዜ እኔ እንጃ እንዲሆንኩኝ አለችኝ እና በጣም አሟት ነበር ከዛ የተጸለየበት እኮ ይወሰድ ነው ዘይት አለ አምነን አለ አይደለ እግዚአብሔር እንደሚሰራ ስለዚህ አሁን በእግዚአብሔር ነው በመህረቱ ነው ያለሽው ስለዚህ ይሄንን ዘይት ተቀበያልኳት ተቀባች ከዛ እንቅልፍ ወሰዳትና ትንሽ ሰዓት ተኝታ ተመልሳ ነቃችና ልጄ የሆነ ነገር አየው አለችኝ ምን አየሽ ስላት የእግዚአብሔር ሰው እኮ መጥቶ ይሄንን ዘይት ተቀበዩ ትድኛለሽ ብሎ አለኝ አለች እና ምን ችግር አለ የእግዚአብሔር ክብር አይደለም ቢገለጥበት ደግመሽ ተቀበያልኳት ከዛ ማክሰኞ ለማነው ሰኞ ለታ ነው ይሄ ሆነው ከዛ ተቀባች ማታ ተቀበታተኛች ማክሰኞ ለታ ስትነሳ ጠዋት ስትነሳ ምንም ነገር የለም በጣም ድናለች ከዛ ጣላቶቻችሁን ማቃጠል ከፈለጋችሁ በደንብ እልልታ ለጌታ ጨብጨባ ለጌታ ኢየሱስ ክርስቶስ የተባረከው የእግዚአብሔር ልጅ ኢየሱስ የተባረከውን እጆቻችሁን አንሱና በኢየሱስ ስም በሉ የናትሽ ፈውስ በሉ ጸና አሜን በኢየሱስ ስም በሉ ተአምራት ሆኖልሻል አሜን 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 እስኪ ለጌታ ከፍ ያለ አሜን ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።